በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ ይህን ጊዜ የሰጠን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት ተከታታይ የትምህርታችን ርዕስ የማርቆስ ወንጌል ትርጓሜ የሚል ነው። እግዚአብሔርን አጋዥ መንፈስ ቅዱስን ገላጭ አድርገን የ25ኛውን ቀን ትምህርት እንጀምራለን። የማርቆስ ወንጌል ምዕራፍ 6 ከቁጥር 1 ጀምሮ ያለውን በጸሎት መንፈስ ሆነን እናነባለን። ከዚያም ወጥቶ ወደ ገዛ አገሩ መጣ፣ ደቀ መዛሙርቱም ተከተሉት። ሰንበትም በሆነ ጊዜ በምኩራብ ያስተምር ጀመር። ብዙዎችም ሰምተው ተገረሙና እነዚህን ነገሮች ይህ ከወዴት አገኛቸው? ለዚህ የተሰጠች ጥበብ ምንድር ናት? በእጁም የሚደረጉ እንደነዚህ ያሉ ተአምራት ምንድር ናቸው? ይህስ ጸራቢው የማርያም ልጅ የያዕቆብም የዮሳም የይሁዳም የስምዖንም ወንድም አይደለምን? እህቶቹስ በዚህ በእኛ ዘንድ አይደሉምን? አሉ። ይሰናከሉበትም ነበር። ኢየሱስም ነቢይ ከገዛ አገሩና ከገዛ ዘመዶቹ ከገዛ ቤቱም በቀር ሳይከበር አይቀርም አላቸው። በዚያም በጥቂቶች ድውዮች ላይ እጁን ጭኖ ከመፈወስ በቀር ተአምር ሊያደርግ ምንም አልቻለም። ስለ አለማመናቸውም ተደነቀ። ሁሉን የያዘ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። የእኛ ፍቅር ግድ ብሎ ከሰማይ ሰማያት የወረድክ ከእመቤታችን ከቅድስት ድንግል ማርያም የተወለድክ የጸጋ ሁሉ አምላክ የክብር ራስ እግዚአብሔር ከፍ ከፍ እናደርግሃለን። ስለ ቸርነት ስለ ምሕረት ታላቅነት ብዙ ልትመክረን፣ ብዙ ልታስተምረን፣ ብዙ ልትገስጸን፣ ብዙ ምሪት ልትሰጠን ደግሞ ከእኛ ጋር ስላለህ ልባዊ ምስጋና እናቀርብልሃለን። ጌታ ሆይ አቅላችን ሲከዳን፣ ወዳጆቻችን ሲሄዱ፣ የቀረበን ዓለም ሲሸሸን፣ በእጃችን የገባ ዝናና ነዋይ ሁሉ እንደ ጠዋት ጤዛ ሲረግፍ፣ እንደ ቀትር ሲገሰግስ፣ እንደምታሳሳዋ እንደ ሰርክም ደግሞ ሲጠፋ፣ አንተ ግን ጸንተ ትኖራለህና እናመሰግንሃለን። የተወደድከ አምላክ እግዚአብሔር ሆይ እንደ ቸርነት ሕይወትን፣ ዘመንን፣ በረከትን፣ የትውልድ ትንሣኤን እንድታዝልን አቤቱ እንጸልያለን። ትውልድህን አንተን በማክበር በቅዱስ ፍርሃት እንድትባርከው፣ በተስፋ እንድታለመልመው፣ በቤትህ እንድታጸናው አቤቱ እንማጸንሃለን። ስለ ቸርነት በፊት በቆምን ጊዜ እንድናስባቸው ያዘዙንን በማይረሳ አይምሮ በሰማያዊት መንግሥት በክብር አደባባይ አቤቱ አስብልን። በረሃብ የሚሰቃዩትን በጦርነት ተዘግቶባቸው መግቢያ መውጫ ያጡትን አስጨናቂ በሆነ በሰው እጅ ተይዘው ለመኖር እየከፈሉ ያሉትን ሁሉ በቃል ኪዳንህ ነፃ አውጣልን። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን ማዳን ምሕረት በመካከላችን ትሁንልን። በአንድ ልጅህ በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። የማርቆስ ወንጌል ምዕራፍ 6ን በዚህ ቀን እንጀምራለን። የማርቆስ ወንጌል ምዕራፍ 6 ጌታችን ኢየሱስ ክርስቶስ ወደ ገዛ ሀገሩ መምጣቱን በመግለጽ የሚጀምር ነው። ጌታችን ኢየሱስ ክርስቶስ በቤተልሔም የተወለደ፣ በግብፅ የተሰደደ፣ በናዝሬት ያደገ ነው። ናዝሬት በዛ ዘመን አነስተኛ ከተማ ናት። በተናቀች ከተማ የከበረው ኢየሱስ ክርስቶስ አደገ። ናዝሬት የአመፀኞች
ደግሰው ይወጣባታል ተብሎ ተስፋ የማትደረግ ከተማ ነበረች። ተስፋ የተቆረጠባቸው ሰዎች በከተማ ላይም ተስፋ እንዲቆረጥ ያደርጋሉ። መልካም ከተማ በሰዎች ይከፋል። ክፉ ምርጫ ባላቸው በጭካኔ በሚረኩ ለኃላፊ ደስታ በተገዙ ከኔ በላይ እግዚአብሔር ሳይሆን ከኔ በላይ ያለው ንፋስ ነው ብለው ፍትህን በናቁ ሰዎች ከተማ ይረክሳል። ናዝሬት ከአመፀኞች የተነሳ ስሟ የተበላሸች ከተማ ነበረች። የናዝሬት ሰው ሌላ ከተማ ሌላ ምድር ላይ ሄዶ እኔ የናዝሬት ልጅ ነኝ ብሎ አይናገርም ነበረ። ያደገበትን ከተማ ገና ከመናገሩ ተስፋ ይቆረጥበት ነበረ። ሰዎች ይጠነቀቁት ነበረ። ሰዎች ይፈሩት ነበረ። ስለዚህም የናዝሬት ሰው መሆኑን ይሸሽግ ነበረ። ጌታችን ኢየሱስ ክርስቶስ ያደገው በናዝሬት ነው። በተናቀች ከተማ ብቻ አይደለም፣ በድሆች መንደር ብቻ አይደለም፣ ተስፋ በተቆረጠባት ከተማም ያደገ ነው። በምድር ላይ እንደ ጌታችን እንደ ኢየሱስ ክርስቶስ መልካም የለም። እርሱ የመልካሞች መልካም ነው። የመልካሞቹ መልካም የክፉዎች ክፉ በሆኑት በናዝሬት ሰዎች መካከል አደገ። የናዝሬት ሰዎች ርኩሰት የእርሱን ቅድስና አያጎድፈውም ነበረ። የናዝሬት ሰዎች ርኩሰት የእርሱን ቅድስና አያጎድፈውም ነበረ። የእርሱ ቅድስና የእነሱን ርኩሰት ያጥበው ነበረ። ጌታችን ኢየሱስ ክርስቶስ በናዝሬት አደገ። በዚህ ምክንያት የናዝሬቱ ኢየሱስ ተብሎ ይጠራል። መላው ዓለም የሚያውቀው የናዝሬቱ ኢየሱስ በማለት ነው። በዓለም ላይ እኔ ኢየሱስ ነኝ ብለው በየዘመናቱ በየስፍራው ብዙዎች ተነስተዋል። እውነተኛው ኢየሱስ የናዝሬቱ ኢየሱስ ነው። የናዝሬቱ ኢየሱስ ምስጢራዊ ቋንቋው ምንድን ነው ካልን፣ ኢየሱስ ናዝራዊ ነው ብለን ምስጢራዊ ቋንቋ መናገር ከጀመርን የኃጢአተኞች ወዳጅ ማለታችን ነው። እርሱ ኃጢአትን እጅግ አድርጎ ይጠላል። እርሱ ኃጢአትን በሚጠላበት መጠን የትኛውም ቅዱስ ኃጢአትን አይጠላም። እርሱ ኃጢአትን የሚጠላ ኃጢአተኞችን የሚወድ ነው። ክፉዎችን ከክፋታቸው ለይቶ የሚወድ ነው። የሰው ልጅ ኃጢአት፣ ክፋት፣ አመፃ የኋላ ዕዳው ነው። ሲፈጠር ሰው ቅዱስ ነበረ። ሲፈጠር ሰው ንጹሕ ነበረ። ሲፈጠር ሰው የሞት ልጅ አልነበረም። ጌታ ያንን የጠዋቱን ንጹሕ ሰው ያንን ሰውን ሲፈጥር የነበረውን ዘለዓለማዊ በጎ ፈቃዱን በማሰብ በሰው ልጅ ተስፋ አይቆርጥም። ወላጆች ያ የትላንቱ ማሙሽ ዛሬ አገር ቢያስጨንቅም አሁንም ተስፋ ያደርጉታል። ያ ትንንሽ እጆች የነበሩት የሚያሳሳው ሕፃን ዛሬ ሰው ለመግደል ሰይፍ ሲመዝ ልጄ እንደከፋ አይቀርም ብለው ተስፋ ያደርጉታል። ሰው በመላእክነት ጀምሮ በሰይጣንነት የሚፈጽም ምስኪን ፍጡር ነው። አዎ ጌታችን ኢየሱስ ክርስቶስ በናዝሬት አደገ። በዚህ ምክንያት የናዝሬቱ ኢየሱስ ተባለ። የሰው ልጆች በተፈጥሯቸው
ባይኖራቸውም በጉራ ከሚናገሩት ነገር አንዱ እኔ የትልቅ ዘር ነኝ ማለት ነው። አባቴ ትልቅ ነው ይላል የሰው ሞኝ። ትንሹም ትልቅ ነው እንጀራ ሲያገኝ ተብሏል። ደግሞም ባያቱ ባለጠጋ ያልነበረ ድሃ፣ ባያቱ ድሃ ያልነበረ ባለጠጋ የለም። የሰው ልጅ ከትልቅ ቤት ተወለድኩ ብቻ አይደለም፣ ከጨዋ ቤት ተወለድኩ ብቻ አይደለም፣ ከጨዋ ከተማ ወጣው፣ ከስልጡን ከተማ ወጣው ለማለት የሚከጅል ነው። ስድባችን ሁሉ አለማወቅ እንዳለበት ባለፈው ተነጋግረናል። ሰውን ድንጋይ ብለን እንሰድባለን። እግዚአብሔር ግን በጣቱ አስርቱ ትእዛዛትን የጻፈው በድንጋይ ላይ ነው። ባለማወቅ አህያ ብለን ሰውን እንሳደባለን። አህያ ግን ጌታዋን ተሸክማ ወደ ኢየሩሳሌም ያደረሰች ናት። አዎ የሰው ልጅ ከጨዋ ከተማ ወጣሁ ማለት ይፈልጋል። ባለማወቅ ስድባችን ባላገር የሚል ነው። እንደኛ አነጋገር ያልሰለጠነ ማለት ነው። ዘመን ያልገባው ማለት ነው። አበላሉ፣ አለባበሱ ዘመኑን የማይመስል ማለታችን ነው። ባላገር ማለት ባለሀገር ማለት ነው። ያንን ሰውዬ ባላገር ካልነው አገር የለንም ማለት ነው። በእርግጥም አገር የለንም። ልብሳችን የመላው ዓለም ነው። አበላላችን ይሄ ነው የሚባል አይደለም። አድራሻ የለሾች ነን። ልክ ነው፣ እነኛ ባለ አገር ናቸው። በትክክል ስሜታቸውን የሚገልጡ ለደስታ መግለጫ ዜማ ያላቸው፣ ለሐዘን መግለጫ ሙሾ ያላቸው እነሱ ባለ አገር ናቸው። እኛ የኢትዮጵያ አልጋ ላይ ተኝተን የምንቃዠው አሜሪካና ካናዳን ነው። በእርግጥም ባለ ሀገር እነሱ ናቸው። መንግስታት እንኳ የሚፈሩት የከተማን ሰው አይደለም፣ ባለ ሀገሩን ነው የሚፈሩት። አገሩ አንድ ስለሆነች አይለቃቸውም። ይሄ ግን አማራጭ ካገኘ በጨረታው የማይገደድ ነው ከተሜው። ስለዚህ የሚፈራም አይደለም። አዎ የሰለጠነ ከተማ ነው እኔ ያደግኩት። የከተማ ልጅ ነኝ እኔ። ከሰለጠነው መንደር የወጣሁ ነኝ ማለት ለብዙ ሰው ደስታ ነው፣ ለብዙ ሰው የንግግር ኩራት ነው። ጌታችን ኢየሱስ ክርስቶስ ግን በናዝሬት አደገ። ሰዎች ከተማን ይቀድሳሉ። የኢየሩሳሌም ቅድስናዋ ጌታችን ኢየሱስ ክርስቶስ የረገጣት መሆኗ ነው። ብዙ ቅዱሳን ያለፉባት መሆኗ ነው። በነዋሪዎቿ ከተማ ቅድስት ትባላለች። ጌታችን ኢየሱስ ክርስቶስ ወደ ናዝሬት ወዳደገበት ከተማ መጣ። ወንጌል የሚሰብኩ ሰዎች ወዳደጉበት ከተማ፣ ወደ ኖሩበት ከተማ ለመመለስ ይቸገራሉ። ለምን ስንል የቀደመ ታሪካቸውን፣ አስተዳደጋቸውን የሚያውቁ ሰዎች ፊት መቆምን ይፈራሉ። ይልቁንም እኛ ኢትዮጵያውያን እንዳለው የነበርኩኝ ነን ብለን መተረክ እንፈልጋለን። ዛሬ አግኝተን እንደሆነ እንደዚሁ ነው የኖርኩት፣ ዛሬ ቤት ሰርተን ከሆነ እንደዚሁ ነው የኖርኩት ማለት እንፈልጋለን። ታሪክ ያለው ሰው የሚባለው ከሸረቆ ተነስቶ ተራራ ላይ የወጣ ነው። እንዳለ ያለ ቋጥኝ ብቻ ነው። ሰው ሲያንስ ሲበዛ፣ ከፍ ሲል ሲዋረድ፣ ሲያገኝ ሲያጣ፣ ሲመጸውት ሲቀበል፣ ሲከብር ሲዋረድ፣ ሲታሰር ሲፈታ የሚኖር ፍጡር ነው። ብዙ ሰው እንዳለው እንደዚሁ ነው የኖርኩት ማለት ነው የሚፈልገው። ስለዚህ በሀገራችን ታሪክ የለንም። ማጣት ታሪካችሁ ነው። መጎሳቆል ታሪካችሁ ነው።
አንድ ብር ተቸግሮ መዋል ማደር የመሳፈረ አጥቶ ሳንቲም መሙላት አቅቷችሁ በእግራችሁ መጓዝም ታሪካችሁ ነው። እግዚአብሔር በታሪካችሁ ላይ ታምራቱን ከጻፈ ታሪካችሁ የሚያሳቅቅ አይደለም። መጽሐፍ ቅዱስ የሐቅ መጽሐፍ ነው የምንለው የቅዱሳንን ድክመታቸውንም ብርታታቸውንም የሚነግረን ነው። እነዚህን ቅዱሳን ለማናነቅ ብሎ አይደለም ዳዊት አመነዘረ ገደለ ብሎ የሚነግረን፣ ጴጥሮስ አመነታ ካደ ብሎ የሚነግረን እነርሱን ለማሳነስ አይደለም፣ እናንተም ተስፋ አላችሁ ለማለት ነው። በቤተ ክርስቲያን የምናገኘው ትልቁ ጸጋ ሰው ሰው መሆኑን፣ ጳጳስም ቢሆን ካህንም ቢሆን ዲያቆንም ቢሆን ሰባኪም ቢሆን ሰው ሰው መሆኑን የምንማርበት ነው። ጌታችን ኢየሱስ ክርስቶስ ወደ ናዝሬት መጣ። ስለዚህ የማርቆስ ወንጌል ምዕራፍ 6 ጌታ ወዳደገበቱ ወደ ናዝሬት መምጣቱን የሚነግረን ምዕራፍ ነው። ከቁጥር 7 ጀምሮ ጌታችን ኢየሱስ ክርስቶስ ደቀ መዛሙርቱን ለልምምድ ለሐዋርያዊ ተልእኮ ሁለት ሁለት አድርጎ እንደላካቸው የሚናገር ነው። ጌታ ኢየሱስ ክርስቶስ ሁለት ሁለት አድርጎ ይልካል። ለምን ስንል አንዱ ሲደክም አንዱ እንዲያበረታ፣ አንዱ ሲዘናጋ አንዱ እንዲያስታውስ፣ አንዱ ሲያዝን አንዱ እንዲያጽናና ሁለት ሁለት አድርጎ ይልካል። ወገኖቼ የሰው ልጅ ጠባዩ አንድ ነው። የሰው ልጅ የህይወት ሚዛኑ ተመሳሳይ ነው። የዛሬ 5000 ዓመት የነበረው ሰውና የዛሬ ሰው ስሜቱ፣ ጉዳቱ፣ ሸክሙ፣ ያጎበጠው ነገር ተመሳሳይ ነው። የዛሬ 5000 ዓመት ከነበረው ሰው ጋር እኔ ተመሳሳይ ከሆንኩኝ የዘመን እኩያዬ ከሆነው ባልንጀራዬ ጋርማ በጣም ተመሳሳይ ነው። ህይወታችን እጅግ የተለያየ የሚመስለን ስለማንነጋገር ነው። ተመሳሳይ ፈተና ውስጥ ነው የምናልፈው። ተመሳሳይ ድንጋጤ ውስጥ ነው የምናልፈው። ተመሳሳይ ሽብር ውስጥ ነው የምናልፈው። ተመሳሳይ የህይወት አዘቅት ውስጥ ነው የምናልፈው። አለመነጋገራችን ግን የእኔ ብቻ ልዩ ነው እንድንል አድርጎናል። የእኔ ከማንም አይገጥምም የምንለው ስላላወራን ነው። ያንዱ ያፈዛል፣ ያንዱ ያደነግዛል ነው። ብናወራ ብንለዋወጥ በጋራ ህመም ውስጥ እንደምናልፍ ይገባናል። ህመማችን ተመሳሳይ መሆኑን የምናውቀው አንዱ ቃለ እግዚአብሔር መድኃኒትነቱ ለሁላችን በኩል ይሰራል። አንድ አይነት መድኃኒት የሚወስድ አንድ አይነት ታማሚ ነው። የምናገረው ግልጽ ነው። አንድ አይነት መድኃኒት የሚወስድ አንድ አይነት ታማሚ ነው። ሁላችንም እንደ ሰውነት ደካሞች ነን፣ በመንፈስ ቅዱስ ግን ሁላችንም ኃይለኞች ነን። ጌታችን ኢየሱስ ክርስቶስ ሁለት ሁለት አድርጎ ላካቸው። አገልግሎት ባልንጀራ ይፈልጋል። ህይወት ባልንጀራ ይፈልጋል። ወደ እግዚአብሔር ቤት የምንመጣው ስንበረታ ብቻ አይደለም። የደከሙን ሰሙን፣ ተስፋ የቆረጥን ሰሙን፣ ይበልጥ ወደ እግዚአብሔር ቤት መምጣት አለብን። ለምን ስንል ሁላችንም እኩል ድካም ቢኖረንም አንድ ጊዜ ግን አንደክምም። አንዱ አንዱን እንዲያበረታው እግዚአብሔር የድካም ሰንጠረዣችንን የተለያየ አድርጎታል። እናንተ በምትደክሙበት ቀን እኔ ተስፋ ተስፋ ይሰማኛል። እኔ በምደክም ቀን እናንተ ጉልበት ጉልበት ይሰማችኋል። ሁላችንም ሻማ ለኩሰን ብንቆም ያንዳችን ሻማ ቢጠፋ ባልጠፋው ሻማ እናቀጣጥለዋለን። ከጎረቤታችን እሳት እንደገና ማብራት እንጀምራለን። እግዚአብሔር አንዳችንን ለአንዳችን ፈተና ሳይሆን በረከት አድርጎናል። ከእግዚአብሔር የምንማረው ይህንን ነው።
ሰይጣን የሚያስተምረው ነገር ምንድን ነው? ያንተ ማጣት በገሌ ማግኘት ምክንያት ነው ይላል። መንፈስ ቅዱስ ደግሞ ባታገኝም የገሌ ማግኘት ያንተ ማግኘት ነው ይለናል። ፍቅራችሁን በሌሎች እድል እስክትደሰቱ ድረስ ለኩት። ሌላው ሲያገኝ ደስ ይላችኋል። ሌላው ደስ ሲለው የደስታው አጋር ትሆናላችሁ። በሀገራችን በትክክል አብሮን የሚያለቅስ ሰው ልናገኝ እንችላለን። አብሮን የሚደሰት ማግኘትን ከባድ ነው። ሰው ቢሞትበት አብረን ምርር ብለን ልናለቅስ እንችላለን። ቤት ሰርቶ መርቁልኝ ቢለን ግን ይህን የሰርቆ ይሆናል። ጠንቋይ ቤት ሄዶ ሊሆን ይችላል። እማንለው የለም። ደስታችን የጋራ አይደለም ወገኖቼ። በሰው እድል ደስተኛ መሆን አለብን። ሁሉ ሲያጣ መግቢያ አይገኝም። ሁሉ ሲያጣ መግቢያ አይገኝም። እንኳን ለወዳጃችሁ አይደለም ለጠላታችሁ በረከት ያሸክመው። አለበዚያ ሁል ጊዜ የሚያየው እናንተ የምትበሉትን ነው። ጌታችን ኢየሱስ ክርስቶስ ሁለት ሁለት አድርጎ ላካቸው። ክርስትናን ብቻችንን ለመወጣት አገልግሎትን በሌጣነት ለመፈጸም ነው የምናልመው። ሁለት መሆን መልካም ነው። እምታወያዩት ባልንጀራ፣ የሆዳችሁን የምትነግሩት፣ የእኔ የምትሉት ያስፈልጋችኋል። እምንኖረው በመተንፈስ ስርዓት ነው። ስንተነፍስ የተቃጠለው እየወጣ አዲስ አየር ይገባል። የውስጣችንን እንፋሎት የምንነግራቸው አይዟችሁ ብለው ተስፋን የሚያበስሩን የሚያዳምጡን ወዳጆች ያስፈልጉናል። ወገኖቼ በዓለም ላይ ጓደኛ ትፈልጋላችሁ? ጓደኛ እንዴት እንደሚገኝ መንገዱን ማወቅ ትፈልጋላችሁ? ጓደኛ ለማግኘት ምስጢሩ ጓደኛ መሆን ነው። እናንተ የምትስሉት ያ ባለመስፈርቱ ጓደኛ ወደፊትም አይፈጠርም። የለም የለም ወገኖቼ፣ እናንተ የምትስሉት ጓደኛ ቅዱስ ሚካኤል ነው። ቅዱስ ገብርኤል በምድር ላይ የለም። እናንተ የምትፈልጉትን ባልንጀራ እግዚአብሔርም ቢያገኘው ዓለምን ምሯት ያድር ነበረ። የለም። በሕይወት ውስጥ ትልቅ ኪሳራ ጉድለትን ተሸክሜ ከሰው ፍጹምነትን መጠበቅ። ባልንጀራህን እንደ ራስህ ውደድ ማለት ምን ማለት ነው? አንተ ጉድለትህን እንደተቀበልከው የእሱንም ጉድለቱን ተቀበልለት፣ እወቅለት፣ ተረዳለት፣ ተሸከምለት፣ አሟልተህ አንብበው ማለት ነው። እስከ ቁጥር 13 ድረስ ጌታችን ኢየሱስ ክርስቶስ ደቀ መዛሙርቱን የልምምድ ተልእኮ ሰጣቸው። ጌታችን ኢየሱስ ክርስቶስ ወደ ዓለም ሁሉ ከመላኩ በፊት ወደ ኢየሩሳሌምና ወደ ሰማርያ ወደ 60 ኪሎ ሜትር ደቀ መዛሙርቱን ላካቸው፣ አለማመዳቸው። ሲሳሳቱ ለማረም መንገዱ እንደዚህ ነው ለማለት አለማመዳቸው። ወገኖቼ ልጆቻችንን ሕይወት ማለማመድ አለብን። እኛ በሌለን ዘመን እንዲቆሙ አድርገን ማሳደግ አለብን። ልጆቻችን ጣዖቶቻችን ከሆኑ ከእኛ እይታ የተሰወሩ ጊዜ እንደማይኖሩ አድርገን ካሰብን ልጆቻችንን በቁም ገለናቸዋል። ትክክለኛ አስተዳደግ የሚባለው እኔ በሌለው ጊዜ ልጄ እግዚአብሔርን ተስፋ አድርጎ እንዲቆም በሃይማኖት ማሰልጠን ነው። ተሰባሪዎች ነን። ለመኖር እያሰብን በምድር ላይ ገና እየተደላደልን ሰማያዊ ጥሪ ሊደርሰን ይችላል። ያን ቀን ስራዬን አልጨረስኩም ትንሽ ታገሰኝ ማለት የለም። እስክመረቅ ትምህርቴን ጠብቀኝ አንድ ወር ነው የቀረኝ የለም። አምላኬ ግብርህን እንዳታሳንሰው
እምቢ ብሎ አይቀርም አንተ የጠራኸው ሰው ተብሏል። ግብር ማለት የነገስታት ድግስ ነው። ከትልቁ ባለስልጣን እስከ ትንሹ ድሃ ይገኛል። ሞትም ሁሉ ይዘግናል። እግዚአብሔር በሞት ሲጠራ ተማሪው ትምህርት የልጨርስ ሙሽራው ጫጉላ የልጨርስ አይልም። ያን ቀን በፍጹም መናኝነት ይህንን ዓለም ለቀን እንሄዳለን። እግዚአብሔር በሞት ሲጠራን እምቢ ላንል፣ ዛሬ ለህይወት ሲጠራን መዘግየት የለብንም። አዎ ደቀ መዛሙርትን ማለማመድ አለብን። ህይወትን ልጆቻችንን ማለማመድ አለብን። ወዳጆቻችንን ማለማመድ አለብን። እኛ ካልመጣን ሻይ መጠጣት እንኳ የማይችሉ ወዳጆች ካሉ በዚህ ልንመካ አይገባም። ሁሉም ነገራቸው እጅ እግራቸው እኛ ብቻ የሆንን ወዳጆች ካሉን ማሰልጠን አለብን። አሳ የሚወደውን ወዳጅህን አሳ ማጥመድ አለማምደው ይባላል። ሁል ጊዜ ከአንተ እጅ አሳ መጠበቅ አንተም አትኖርበት ዘመን አለ። ጌታችን ኢየሱስ ክርስቶስ ይህንን ምድር ለቆ ከመሄዱ በፊት ከዓይናቸው ከመሰወሩ በፊት ደቀ መዛሙርቱን አለማመዳቸው። የትዳር ጓዶቻችንን ማለማመድ አለብን። ሚስቶቻችን ከቤት የማይወጡ በጣም ጭምት የሆኑ የእኔ ሚስት ደጁን እንኳ አይታ አታውቅም። ይሄ ክብር አይደለም። ሁሉን ነገር ሸምቼ የማመጣላት እኔ ነኝ። ይሄም ጥሩ ባልነት አይደለም። እኛ በሌለን ቀን መቆም የምትችል ሚስት መሆን አለባት። እውነተኛ ፍቅር ወዳጁ በሁለት እግሩ እንዲቆም የሚጥር ነው። አዎ ወገኖቼ፣ እግዚአብሔር ሕይወትን በሃይማኖት ብቻ እንድናቆማት አድርጎ ነው የፈጠራት። እኛ ምንም ብንወዳቸው ስራቸውን ብንሰራላቸው ክራንችን የሆናቸው ዊልቸርን የሆናቸው ወገኖቼ፣ ከዚያ ያለፈ አገልግሎት የለም። ልጁም ስራውን መስራት አለበት፣ ሚስትም ድርሻዋን መወጣት አለባት፣ ወዳጆቻችንም ራሳቸውን ችለው መቆም አለባቸው። ክብር ይግባውና ጌታችን ኢየሱስ ክርስቶስ ሕይወትን ያለማምዳል። ስለ ንስር ብዙ ሰምተናል። ንስር እንደውም ከኛ ጋር ብዙ የሚመሳሰልበት ጠባይ አለው። ንስር በድን የማይበላ ፍጡር ነው። እኛ ያልተባረከ ደሙ ያልደረቀ ስጋ ወይም እንስሳ ነው የምንመገበው። ንስር ከሰው ጋር የሚያመሳስለው አንዱ ባህሪው ራሱ ገሎ ትኩሱን የሚበላ ነው። ይህ ንስር እንቁላሉን ከመጣሉ በፊት ጫጩቶችን ከመፈልፈሉ በፊት በጎጆ ውስጥ የሚያደርገው ነገር አለ። ትልልቅ እሾሆች ያመጣና ጎጆ ላይ ይሰካካል። እንደገና ቁርበት ያመጣና ደግሞ ይወጥረዋል። እዚያ ላይ እንቁላሉን ይጥላል። በሙቀቱ አማካኝነት ጫጩቶቹ ይፈለፈላሉ። ከጎጆ ሙቀት የተነሳ መውጣት አይፈልጉም። ንስር በረራ ማለማመድ ይፈልጋል። ስለዚህ እነዚያን ቆዳዎች መንቀል ይጀምራል። ያ ምቾት በመወጋት በመድማት ይቀጥላል። በዚህ ጊዜ ጫጩቶቹ ከጎጆአቸው ለመውጣት ይፈቅዳሉ። ንስር አሁንም ክንፉን ይዘረጋል። ጫጩቶቹን ሲያለማምድ ክንፉን ይዘረጋል። ብወድቅ እንኳ የማርፈው እናቴ አባቴ ክንፍ ላይ ነው ብሎ እንዲተማመን ክንፉን ዘርግቶ በረራ ያለማምዳል። ወገኖቼ፣ ሰውን በረሃብ የመቅጣት ያህል ሰውን በምቾት እንቀጠዋለን። ስለዚህ ሕይወትን መለማመድ አለበት። ሕይወት ዓለሙ ቀጣዩ ዘመን እንደ ቤታችን አይደለም። ሰው እቤቱ ውስጥ እድሜውን የሚፈጽም ፍጡር አይደለም። ሰው የሰፊው ዓለም ባልደረባ ነው። ሰውን ለቤታችን ሳይሆን ለዓለሙ ማዘጋጀት አለብን። ለእውነተኛው ሕይወት ማዘጋጀት አለብን።
በቁማችሁ የሞታችሁት መቼ መሰላችሁ? የእናንተን ስራ እገሌ ይስራልኝ ብላችሁ ስታስቡ ነው። ስራችሁን መስራት አለባችሁ። እኔ ለራሴ አላንስም፣ እግዚአብሔርን ይዤ እኔ ለራሴ አላንስም። ልጆቹ የበሉበትን ሳህን አያጥቡም። አዲስ አበባ ውስጥ ካልሲያቸውን አጥበው አያውቁም። ካልጋ የሚወርዱት በስንት ልመና ነው። ማኘክ ሁሉ ደክሟቸዋል። ስለዚህም የላመ ነው የምንሰጣቸው። የመጨረሻ የምንመኝላቸው አሜሪካን ነው። ሰራተኛው አብሯት ሄዳለች፣ ወላጅ አብሮ ይሰደዳል። ወገኖቼ፣ አዎ እነኚህ ሰዎች እነዚህ ልጆች የወላጆቻቸውን እንክብካቤ ያጡ ቀን ህይወት የጨለመባቸው ነው የሚመስላቸው። ስራቸውን ስለሰሩ ሞትን ይመኛሉ። ሳህናቸውን ስላጠቡ፣ ምግባቸውን ስለሰሩ በዚህ ምድር ላይ የተጎሳቆልኩ ፍጡር እኔ ነኝ ብለው እንዲያምኑ ይሆናሉ። ራሳችንን ችለን መቆም አለብን። የእኔን ስራ ማንም ሊሰራልኝ አይገባም። እኩል እጅ አለን፣ እኩል እግር አለን። እኔ ለእኔ አላንስም። ወንዶቹ እግዚአብሔር ያጥናችሁ ወገኖቼ። 300 ካልሲ ቤታችሁ ያለ ያንን ከማጠብ ሌላ እየገዛችሁ የምትገቡ ጌታችን ኢየሱስ ክርስቶስ ስለሚወደን ራሳችንን ችለን እንድንቆም ይፈልጋል። በመከራ ውስጥ በስቃይ ውስጥ እንድናልፍ የሚጨክ ነው፣ እንድንቆም ነው። ልብ አድርጉ፣ መንግስት ወታደሩን በለማ ከተማ ላይ አያሰለጥንም። መንግስት ወታደሩን የሚያሰለጥነው በበረሃ ነው። ውሃ እያለ ውሃ እየከለከለ ነው። ይቺ ዓለም የስልጠና ምድር ናት። እንሰለጥናለን፣ የክርስቶስ ወታደር ነን። ጌታችን ኢየሱስ ክርስቶስ ደቀ መዛሙርቱን አገልግሎት አለማመዳቸው። እርሱ በዓይናቸው እይታ ውስጥ ሳለ አገልግሎትን መጀመር አለባቸው። እንደገና ሪፖርታቸውን ደግሞ ተቀበለ። ደቀ መዛሙርቱ በፍጹም በክርስቶስ ፊት ሕፃናት ነበሩ። ሁሉን ይነግሩት ነበረ። ልጆቻችን ተማሪዎቻችን ሁሉን የማይነግሩን ከሆነ የሚሸሽጉን ከሆነ አስተዳደጋችን ጤናማ አይደለም፣ ጤናማ አይደለም። አንድ ቤት ስደርስ እንደው የደረሰ ልጅ ነው እንደው ታላቁ እንደው በፍልጥ ያጋድመዋል። ኧረ ስለ እግዚአብሔር ምን ሆነሃል? ካላመን ካለቀ ምኑትን ተናገር። ይደበደባል ልጁ። አዎ ሰርቅ ያለው ሲል ሌላም ዱላ ተመዘዘ። እንዴ እውነቱን ተናገር ተብሎ እኛ ሀገር ደግሞ ሰው የእውነቱን ሲናገር ዱላ ይጨምራል። ዛፍ ላይ ያለውን ሰውዬ አልነካህም ውረድ አለው። አልነካህም ምን አመጣው አለ። ውረድን ተቀብያለሁ። አልነካህም ምን የሚወልድ መንካት ነው፣ የመንካት ሀሳብ ነው። አልነካህም ምን የሚወልድ እውነቱን ተናገሩ እያልን እንገርፋቸዋለን። እውነቱን ሲነግሩ እንዱላ እንጨምራለን። ፍጹም ስህተት ነው። ከዚህ በኋላ ስውሮች ሽሽጎች ነው የሚሆኑት። ልጆቻችን፣ ደቀ መዛሙርቶቻችን ሁሉን እስኪነግሩን ድረስ በየቀኑ ሪፖርት እስኪያደርጉልን ድረስ ነፃነት ልንሰጣቸው ይገባል። ወላጆቻችን በጣም የሚወዱት ትምህርት ምን ይመስላል? ቤተክርስቲያን ሲሄዱ አባትና እናትና ክብር፣ ሌላውን አይሰሙ። ይህንን ትምህርት ለእኛ ሰምተው ነው የሚመጡት። ይሄ ነው በጣም ደስ የሚላቸው። ሰካራም ምን የሚያስደስት? ወይን ያስተፌስ። ወይን ያስተፌስ ማለት እኮ ለክርስቶስ ደም ነው። ለመጠጥ አይደለም፣ ለአዋሽ ወይን ጠጅ አይደለም ወገኖቼ፣ ለፈረንሳይ ወይን አይደለም ወገኖቼ። ወይን ያስተፌስ የተባለው ወይን የሰው ልብ ደስ ሲያሰኛል የተባለው የክርስቶስ ደም የሰውን ልብ ደስ ሲያሰኛል። ለምን? ከኃጢአት እያጠበ። ልብ አድርጉ፣ የደም ባህሪው ማቆሸሽ ነው። የክርስቶስ ደም ግን አምላካዊ ደም በመሆኑ ከኃጢአት ሁሉ ያነጻል፣
ከልብ ቆሻሻነት፣ ከልብ ጭንቀት፣ ከልብ ሹሃማነት ያጠራል። ወይኔ አስተፌስ ትክክል ነው። ወደ እግዚአብሔር ቤት የምንመጣው እምንወደውን ለመስማት ነው። እምንወደውን ለመስማት ነው። አንድ ሰባኪ ብዙ ሰው ይከተለዋል እና እንደው ድንገት እንደው አንተ በምታስተምርበት ሳልፍ ከህዝቡ ብዛት የተነሳ ማለፍ አቅቶኝ ቆሜ እንደው አለፍኩኝ። እንደው በጣም ደስ ብሎኛል፣ እግዚአብሔር ይመስገን። አይ አይደለም አለ ሰው ሊሰማ የሚመጣው የሚፈልገውን ነገር ነው። ማታ ሲገባ ምን ሰማህ ብትለው እንደው አፌ ላይ እኮ ነበረ ጥፍት አለኝ ይላል አለ። ሰባኪው የቀለደውን ቀልድ ግን በሙሉ ይናገራል። ስለዚህ ቀላጅ ህዝብ ነው፣ ቀላጅ ሰባኪ ፈልጎ የሚመጣ ነው። ቀልዱን አይረሳም፣ ትምህርቱን ይረሳል። በጣም የሚስቀው አገልጋዩ የሆነች የዱርዬነት ጠባይ የዱርዬ የሚስጥር ቁጥሮች አሉ አይደለ? እነሱን ሲናገር ልክ እንደኛ ነው ብሎ ተደስቶ ይመለሳል። ስለዚህ ሰባኪው ከእኔ ጋራ በድሩዬነት ምን ያህል ይመጣጠላል የሚለው ለማረጋገጥ ነው የሚመጣው። አብዛኛው ህዝባችን የሚሰማ አይደለም። ያለመስማት ውጤት ነው የምታዩት ወገኖች፣ ያለመስማት ውጤት ነው። ዛሬ በዓል ነው፣ ጴጥሮስ ጳውሎስ የሚከበሩበት ቀን ነው። ሰው ቤተ ክርስቲያን የሚሄደው ለመቁረብ አይደለም፣ ቀጤማ ይዞ ለመመለስ ነው። ሰው የሚጨነቀው ነገ ስጋ ስለመብላት ነው። ጾሙን አላስገባ አላስወጣ ብለን አስጨነቅ ነው እኮ ወገኖቼ። ጾም የምግብ ልዋጭ አይደለም፣ የህይወት ለውጥ ነው። ሶስት ነገሮች ካልተሟሉ ጾም ምሉ አይደለም፣ በረከት አያመጣም። አንደኛ ርዕስ ያስፈልጋል፣ ሁለተኛ ይቅር መባባል ያስፈልጋል፣ ሶስተኛ ንስሐ መግባት ያስፈልጋል። ጾም አዲስ ስርዓት ነው። ጌታ እንደተናገረው አዲስ ጨርቅ ነው፣ አዲስ ልብስ ነው። በቆሸሸ ገላ ላይ አዲስ ጨርቅ ቢደርቡ ምንም ጥቅም የለውም። በቆሸሸ ገላ ላይ ሽቶ ቢቀቡ የበለጠ መቆሸ የበለጠ መሽተት ነው። ንስሐ ባልገባ ሰውነት ላይ ጾም እርባና የለው። ይቅር ባልተባባለ ማንነት ላይ ጾም ምንም እርባና የለው እንጂ የምግቡማ ከሆነ እኮ ወገኖቼ በአመቱ ውስጥ ከ250 ቀን በላይ ነው የምንጾመው፣ ግን በረከት የለው። አልዳንም፣ አላረፍንም። ጾሙ ያስፈልጋል፣ ግን ንስሐ ይፈልጋል። ጌታችን ኢየሱስ ክርስቶስ ደቀ መዛሙርቱን ሁለት ሁለት አድርጎ ላካቸው። ከቁጥር 14 ጀምሮ እስከ ቁጥር 29 ድረስ የዮሐንስ መጥምቅን ሰማዕትነት እናያለን። የዮሐንስ መጥምቅን ሰማዕትነት በአዲስ ኪዳን ዮሐንስ በሚል መጠሪያ በዋናነት ሶስት ሰዎች ይታወቃሉ። የመጀመሪያው ወንጌሉን የምናጠናው ማርቆስ ስሙ ዮሐንስ ነው። ሁለተኛው መጥምቀ መለኮት ዮሐንስ ነው፣ ጌታን ያጠመቀ እድለኛው ባሕታዊ፣ የኤልሳቤጥ የሊቀ ካህኑ የዘካርያስ ልጅ። ሶስተኛው ወልደ ነጎድጓድ የምንለው ፍቁረ እግዚ የምንለው አቡ ቀለምሲስ የምንለው ዮሐንስ ወልደ ነጎድጓድ። እነዚህ ዮሐንሶች በአዲስ ኪዳን የታወቁ ናቸው። መጥምቁ ዮሐንስ የግንባር ስጋ ነው። መጥምቁ ዮሐንስ በግልጽ የሚገስጽ ነው። መጥምቁ ዮሐንስ ንጉሱን የምትሰራው ስራ ትክክል አይደለም የሚል ነው። ስለዚህም ምላሱን ከምቆርጠው ምላሱን የተሸከመው ከአንገቱ ልቁረጠው ብሎ አንገቱን ቆረጠው። እውነት ተናጋሪዎቿን ታሳስራለች፣ እሷ ግን አትታሰረው። በዚህ ክፍል ላይ ሄሮድስ ዮሐንስ እየመጣበት ይጨነቅ ነበረ፣ እረፍት አላገኘም ነበረ፣ በስቃይ ውስጥ ያልፍ ነበረ።
ወገኖቼ ክፎችን ሳይቀር ደም አያስተኛቸውም። ደም እንቅልፍ ይነሳል። ደምን የሚመራመር ከፍተኛው ፍርድ ቤት አይደለም፣ ባለ ዙፋኑ አብ ወልድ መንፈስ ቅዱስ ነው። ለፈሰሰው ደም ሁሉ ባለቤት አለው፣ ፈራጅ አለው። አዎ፣ ስለ ዮሐንስ መጥምቅ ሰማዕትነት በዚህ ክፍል እናያለን። ሰማዕትነት ዛሬም አለ ወገኖቼ፣ እንኳን በአፍሪካ ውስጥ አይደለም ሰለጠነ በሚባል ሀገር ውስጥም እውነትን ከመረጥን ሰማዕትነት አለ። ሰማዕትነት ቆሞ አያውቅም። እውነተኞች ናቸው የጠፉት። ዛሬ መሪዎችን በእውነት የሚመክሩ የሚገስጹ፣ የምታደርጉት ትክክል አይደለም የሚሉ አባቶች አሉን ወይ? አንድ አባት በዚህ በደርጉ ሬሳው አላሳልፍ ብሎ መኪና ቆመ። በሬሳ መሀል እየተራመዱ ቤተክርስቲያን ደረሱ እና የደብሩ አለቃ በጣም ስለሰቀጠጠው እንዳሌ እዚህ ሁሉ ወጣት ረገፈ። አባታችን እባክዎ ቁመው ዛሬ ይገዝቱ አላቸው። አይ ለመገዘት የአንተም ክህነት በቂ ነው፣ አንተው ገዝት አሉት ይባላል። ወገኖቼ እኛ አገልጋዮች ዛሬ ሲኖዶሳችን አባቶቻችን ደም አለባቸው። የገሰጻቸው እንደ ከሃዲ ነው የሚታየው፣ ሃይማኖት እንደ ካደ ነው የሚታየው። ደም አለብን። ለዚህ ነው ሰላም ያጣ ነው። እነኛ በጎዳና የወደቁት ልጆች፣ እነዚያ ገላጋይ ያጡ ልጆች ፓትርያርክን ሳይቀር ገብረናል። በፒያኖ ገመድ ታንቀው እስኪገደሉ ድረስ ማንም የተናገረ የለም። የማይቀረውን ሞት ለጌታ ማዋል መታደል ነው። ዮሐንስ የእውነት ምስክር ነበረ። ዛሬም ፍርድ ጎድሏል፣ ድሃ ተበድሏል የሚል ሰው ያስፈልጋል ወገኖቼ፣ ያስፈልጋል። ከቁጥር 30 ጀምሮ ጌታችን ኢየሱስ ክርስቶስ ሕዝቡን እንጀራ አበርክቶ እንደመገባቸው እናያለን። እስከ ቁጥር 44 ድረስ የሚደንቅ ነው። ጥቂቱን ነገር ብዙ አደረገው። ወገኖቼ ገቢያችሁንና ወጪያችሁን ብታሰሉት ትደነግጣላችሁ። ተአምር ዛሬም አለ። ኢትዮጵያውያን ተአምር የሚያስሱ ህዝቦች አለ። እኛ ሀገር መኖር በራሱ ተአምር ነው። ተአምር ነው ወገኖቼ። መሪዎቻችን በተአምራት ነው የሚኖሩት። የበለጸገ ሀገር የማያደርገውን ያደርጋሉ። በተአምር የምንኖር ህዝቦች ነን። ተአምር ዛሬም ቀጥሏል። ሁለት አሳ አምስት እንጀራ ባርኮ ሺዎችን ማጥገብ ዛሬም እንደቀጠለን ያለው አይገርማችሁም ወገኖቼ? በደጉ ዘመን የሚቸግረን ሰዎች ዛሬ በክፉ ቀን እንጀራ ላጣ ነው። ስላሴ ቸርነት ነው። እግዚአብሔር ትንሹን የሚያበረክት አምላክ ነው። ገቢና ወጪ ሳይመጣጠን ማኖር የሚችል አምላክ ነው። ክብር ምስጋና ለእርሱ ይሁን። እስራኤልን በምድረ በዳ መና ያበላ እግዚአብሔር ዛሬም ምድረ በዳ በሆነች ሀገራችን ላይ መና እያበላን ነው ያለው። ምን አይነት አምላክ ነው! ምን አይነት አምላክ ነው! ሴትየዋ ረሃብ እያስጨነቃት ሄዳ የወርቅ ጌጥ ገዝታ አንጠልጥላ ተመለሰች። እንዴ አንቺ እህል አትገዥም ወይ? እንዴ እኔ የበሳሁትን ጆሮ እኔ ደፍነዋለሁ፣ እሱ የበሳውን ጉሮሮ እሱ ይድፈነው አለች። የበሳውን ጉሮሮ የሚደፍን አምላክ ክብር ምስጋና ለእርሱ ይሁን። ስታላምጡ እግዚአብሔርን አመስግኑ ወገኖች፣ በእጃችሁ ጠቅልላችሁ ስለመጉረሳችሁ እግዚአብሔርን አመስግኑ ወገኖቼ። ብዙ የሚመሰገንበት ነገር እኮ አለ እግዚአብሔር። በእግራችሁ መታጠቢያ ቤት ስለ መግባታችሁ እግዚአብሔርን አመስግኑ። ይሄ ተስኖት ሰው እጅ ወደቀ። ብዙ ሰው አለ፣ ብዙ አለ።
እንደው ተጨንቄ አለ አንድ ሰባኪ ሲያወራ ነው የምሰማው። ተጨንቄ ሆዴ እንደው እንትን ምን እንደ ንፋስ አልወጣ ብሎ ስንት ቀን ተጨነቅኩኝ አለ። ልጄን የከለከልኩት የተቆጣሁት ሁሉ ይቅር በለኝ ጌታ ያልኩኝ አለ። ለካም መተንፈስም ጸጋ ነው ወገኖች። እሱም የሚዘጋበት ቀን አለ። እግዚአብሔርን የምናመሰግን ብዙ ነው፣ ውለታው ብዙ። የእግዚአብሔር አመስጋኝማ ቢኖር ተብሏል። ብዙ ነው ውለታው ወገኖች፣ ብዙ ነው የምናመሰግነው። ውሃ አይደንቃችሁም ወገኖች? በውሃ ስትታጠቡ፣ ቆሻሻችሁን ስታራግፉ፣ እዛ ውስጥ እኮ ብዙ አምልኮት እኮ አለ፣ ብዙ ምስጋና አለ፣ ብዙ ውዳሴ አለ። የተደረገልን ብዙ ነው። አዎ ምስጋና ወገኖቼ፣ ምግቡንም መኝታውንም ልብሱንም የሚያጣፍጥ ነው። ቅመሙ ምስጋና ነው። የኑሮ ቅመሙ ከቁጥር 45 እስከ ቁጥር 56 ጌታችን ኢየሱስ ክርስቶስ በባህር ሁከት ውስጥ በመርከብ መናወጥ ውስጥ እንዴት እንዳዳናቸው የሚናገር ነው። እግዚአብሔር አንዳንድ ጊዜ ለጭንቀቶች ይተውናል። ከትልልቅ ታምራት በኋላ መቼም ሁለት ዓሣ አምስት እንጀራ በርክቶ ከተመገቡ በኋላ መልሶ እንዴት ማዕበል ይመጣል? ማዕበል ያነቃል፣ ሰልፎች ያነቃሉ። ሁል ጊዜ በንቃት እንድንኖር እግዚአብሔር ፈተናዎች ወደ እኛ እንዲመጡ ይፈቅዳል። ወደ እግዚአብሔር ያቀረበን መከራ መከራ ሳይሆን መካሪ ነው። ለአምላካችን ለእግዚአብሔር ምስጋና ይሁን። በሚቀጥለው ሳምንት ከቁጥር አንድ ጀምረን ቃል በቃል ትርጓሜውን እናያለን። ለእግዚአብሔር ምስጋና ለእኛና ለሕዝባችን በረከት ይሁን። በዚህ ቀን ዮሐንስ ወንጌል የማርቆስ ወንጌል ምዕራፍ ስድስትን አከፋፈሉን ያየነው ጌታ በናዝሬት ያገለገለውን አገልግሎት ጌታችን ኢየሱስ ክርስቶስ ደቀ መዛሙርቱን በስልጣን ሁለት ሁለት አድርጎ መላኩን፣ ጓደኛ ካለ ባልደረባ ካለ የምታወራው ሰው ካለ ባለስልጣን ነው፣ የምተነፍስለት ሰው ካለ ባለስልጣን ነው። አሁንም ጌታችን ኢየሱስ ክርስቶስ የዮሐንስ መጥምቅን ሰማዕትነት እንደሰማ በዚህ ክፍል ላይ እናያለን። ዮሐንስ መጥምቅ ስለ እውነት መሰከረ፣ ስለ ትዳር ክብር መስክሮ ሞተ። ዛሬም ትዳር በብዙ ተጎሳቁሏል። ትዳርን የሚታደግ የእግዚአብሔር ሐዋርያ ያስፈልጋል ወገኖች፣ በብዙ የተጎዳ። ምክንያቱም ትዳር ከተጎዳ ቤተ ክርስቲያንም ስራ ይበዛባታል፣ ሀገርም ትተራመሳለች። የማህበረሰብ ምንጭ ነው፣ የሀገር መነሻው ትዳር ነው። ለትዳራችሁ ክብር ስጡት። ወላጆቻችሁ 40ና 50 ዓመት የኖሩት ስለሚመች አይደለም ወገኖች፣ ያለ ትዕግስት ህይወት ስለማይቀጥል ነው ወገኖች። ካልታገሳችሁት ከገዛ ጫማችሁ ትጣላላችሁ። እኔ አንዳንድ ጊዜ ጫማዬ ሲፈታ ብስጭት እላለሁ። ማሰሪያውን በቅጡ አላሰርኩት፣ ምን ያበሳጫል? መበሳጨት ከፈለጋችሁ የጫማ ማዘቢያው እሱ ሲፈታም ትበሳጫላችሁ። መነጽሩ ሲጣመምን መበሳጨት ትችላላችሁ። ከሰው ጋር ስላለን አይደለም፣ ቁጣ ያለው ውስጣችን እንጂ አጠገባችን ያለው ሰውዬ አይደለም። ስለዚህ ኑሯችሁን ታገሱት። እግዚአብሔር ታገሱ ያለ አምላክ ለትዕግስት በመጨረሻ ዋጋ ይሰጣል። በትዳር ውስጥም እንደዚህ የሚከፍለው እግዚአብሔር ይከፍለ ዋጋ አለው፣ ይከፈላል። ኑሮንም የሚያጎሳቁል ይቀጣል። ጌታችን ኢየሱስ ክርስቶስ አሁንም ደቀ መዛሙርቱን በመከራ ውስጥ ቢለቃቸውም ሊያድናቸው ሊታደጋቸው መጣ። እርሱ ፈተናን የሚፈቅድ ብቻ አይደለም፣ የሚታደግ አምላክም ነው። ምስጋና ለአምላካችን ለእግዚአብሔር ይሁን። አቤቱ እናመሰግንሃለን። የጽንፈ ዓለሙ ንጉሥ ከፍ ከፍ እናደርግሃለን። እንደ ቸርነት እንደ ምሕረት ታላቅነት ጌታችን ሆይ ለምንኖርበት ሀገር ላለንበት አካባቢ ሁሉ ብርሃን እንድንሆን በብርሃንነት አቤቱ ባርከን። ተወዳጅ እግዚአብሔር ሆይ የምናነጋግረው ሰው በዘመናችን አታሳጣን።
የልብ ወዳጅ እንድንሆን የልብ ወዳጅ እንድናገኝ ጸጋ አብዛልን። አሜን። የሁሉ ብርሃን እግዚአብሔር ለእውነት የሚመሰክሩ ዮሐንስ መጥምቆችን በዚህ ዘመን አስነሳልን። አባቶችን ጌታዊ ነገስታትን መላሽ፣ ዳኞችን መላሽ፣ መምህራንን መላሽ እንዲሆኑ ኃይልና ብርታት አስታጥቅልን። የሁሉ ብርሃን እግዚአብሔር ሆይ እንደ ቸርነት እንደ ምሕረት ታላቅነት በረከትህን ለሕዝባችን እንድታበዛ የተራበው እንዲጠግብ፣ የወጣው እንዲመለስ፣ የተጨነቀው እንዲያርፍ፣ በጦርነት ያለው ሰላም እንዲያገኝ በጽኑ እንጠይቀሃለን። እንደ ቸርነትህም አይበላችንን ትተነው የመጣ ነው የየቤታችንን ደግሞ ትግል ፈተና ሁሉ በስምህ ድል ንሳልን። የእባቡን ራስ የምንረግጥበትን በእባቡ ራስ ላይ ቆመን የምንዘምርበትን ዘመን አብዛልን። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከእርሱ ጋር ከመንፈስ ቅዱስም ጋር ትክክልም የሆን ዛሬም ዘወትርም ለዘላለሙ አሜን።